ኦኬ እንዴት ናችሁ? ሁሉ ሰላም። በዛሬ የማትስ የትምህርት ቪዲዮ እየላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የሚሆን የማትስ ትምህርት ነው። በዛሬ ትምህርታችን ስለ ማቴማቲካል ኢንዳክሽን አንድ 5 ኤግዛምፕሎችን አብረን እንሰራለን። ጥያቄዎቹ ብዙዎቹ ከሞጁላቸው ላይ የተወሰዱ እንዲሁም ከኤክሰርሳይዝ ላይ የተወሰዱ ናቸው ማለት ነው። ኤክሰርሳይዝ 2.1 ላይ ማለት ነው። ስለዚህ ለዩቲዩብ ቻናሉም አዲስ የሆናችሁ ሰብስክራይብ እንዲሁም ለጓደኞቻችሁ ሼር በማድረግ ማትስን ከኔ ጋር መማር ትችላላችሁ። ማቴማቲካል ኢንዳክሽን example show that the sum of the first and odd integer is n square ምንድነው የሚለን የመጀመሪያ ተከታታይ የሆኑ ኦድ ነምበር ድምራቸው n ስኩዌር መሆኑን አረጋግጡን ነው የሚለን። ስለዚህ ይሄንን the summation of 2n minus 1 which is equal to n square መሆኑን አረጋግጡ ነው። በሌላ አነጋገር 1 3 5 እያል 2n minus 1 is equal to what n square መሆኑን አረጋግጡ ነው የተባልነው። ስለዚህ ይህን ለመስራት በመጀመሪያ ምንድን ነው የምናደርገው? ስቴፕ 1 ሶስት ስቴፖች አሉት። ይህ ስቴፕ ቤዝ ኬዝ ስቴፕ ተብሎ ይጠራል። ቤዝ ኬዝ ስቴፕ ብለን እንጠራዋለን። ምን ማለት ነው? n which is equal to 1 ቢሆን ይህ የተሰጣችሁ ፎርሙላ የመጀመሪያውን ተርም ዋንን ይገልጽላቸዋል ወይ እንደማለት ነው። ስለዚህ ይህን ስተኩት ምን ማለት ነው? n square which is equal to 1 the whole square ማለት ነው። which is equal to 1 ነው። it is true። ይሄ ነገር ትሩ ነው፣ ምክንያቱም የመጀመሪያውን ተርም ሰጥቶናል። ይሄ ትሩ ከሆነ ስቴፕ 2 ላይ የምታደርጉት ምንድነው? ስቴፕ 2 if n which is equal to k ቢሆን what will be the summation formula of n square ነው? that means k the whole square ይሆናል ማለት ነው። which is equal to k square። this step is inductive hypothesis ነው። ይሄ true ነው ብለን ነው የምንነሳው ማለት ነው። it is true። ስቴፕ 3 ላይ በጣም የምንፈልገው ሾው ለማድረግ የምንፈልገው ነገር ምንድነው ማለት ነው? n which is equal to k plus 1 ቢሆን ማለት ነው። እዚህ k ስኩዌር ላይ ስትተኩት k plus 1 the whole square ይመጣል ማለት ነው። እኛ የምንፈልገው ሾውን ለማድረግ የምንፈልገው ፎርሙላ መጨረሻ የምንተካው ፎርሙላ አለች። እሷ ምንድናት? ከk plus 1 the whole square ጋር እኩል የሚሆን ሌላ ነገር ማየት አለብን ማለት ነው። ምንድነው ይሄ? እቺን በምን አይነት መልክ ታያታላችሁ? እዚች ላይ ስቴፕ 3 ላይ ያለውን summation of k plus 1 ማለት ምን ማለት ነው? this summation of k plus what a term of k plus 1 ማለት ነው። term of k plus 1 ማለት ከኖርማል ፎርሙላው ላይ ምን አላችሁ? term of k plus 1 means ይችኛይቱ የተርም ፎርሙላ ናት። እዚች ላይ ያለችው ተርም ፎርሙላ ነው ይሄኛው ማለት ነው። ኖርማል ተርም ነው። ይሄኛው ደግሞ ሰምሽን ፎርሙላ ነው። ስለዚህ sk we have k square ነው and term of k plus 1 ደግሞ እዚህ ቦታ ሰብስቲቲዩት እናደርገዋለን ማለት ነው። ከዛ የሁለቱ ሰምሽን ከዚህ ከk plus 1 the whole square ጋር እኩል ከመጣልን ማቴማቲካል ኢንዳክሽኑ ትሩ ነው ወይም ፕሩቭ አድርገናል ማለት ነው። በዚህ አይነት መልክ ነው የምትሰሩ። ስለዚህ እዚች ላይ መተካት እንችላለን። sk means k square ነው። so k square plus term of k plus 1 means 2 into k plus 1 minus 1 ይሆናል ማለት ነው። ይህ ማለት ደግሞ k square plus 2k plus 2 minus 1 ማለት ነው። ይህን ስንጨርስ ምን ይሆናል ማለት እችኛይቱ እዚች ላይ ዳይሬክት መተካት እንችላለን። k square plus 2k plus 1 መጣ። ይሄን ፋክተራይዝ ስታደርጉት የምታገኙት k plus 1 the whole square ነው ማለት ነው። ሶ ይሄ እኛ ያገኘነው መጨረሻ ላይ በዛ አይነት መልክ ያረጋግጣችሁት ከሶስተኛ ስቴፕ ላይ ካገኛችሁት k plus 1 the whole square ከሚባለው ፎርሙላ ጋር አንድ አይነት መጥቶላችኋል። this one is true ማለት ነው። ስለዚህ ትሩ ነው። ማቴማቲካል ኢንዳክሽን ፕሩቭ አድርጋችሁታል ማለት ነው። ኤግዛምፕል 2 show that 1 plus 4 plus 7 up to a term 3n minus 2 which is equal to n into 3n minus 1 over 2 መሆኑን አሳዩ ነው የሚለኛው ጥያቄ።
እሺ የመጀመሪያ ስራችን ስቴፕ 1 የምናደርገው ምንድን ነው? ዌር ኤን ዊች ኢዝ ኢኳል ቱ 1 ሲሆን ሰምሽን ፎርሙላው እዚህ ላይ ተክታችሁት የመጀመሪያውን ተርም ዋንን ይሰጠናል ወይ እንደማለት ነው። ስለዚህ ይሄ ማለት ዋን ስተኩ 1 ኢንቱ ዋት 3 ኢንቱ 1 ማይነስ 1 ኦቨር 2 ማለት ነው። ዊች ኢዝ ኢኳል ቱ 3 ታይምስ 1 ማይነስ 1 ሚንስ 2 ነው። that means 2 over 2 which is equal to 1. It is true because the first term is 1. ይሄ true ነው ማለት ነው። step 2 የምናደርገው ምንድን ነው? where n which is equal to k ቢሆን ሰሚሽን ፎርሙላው ላይ ተክተን እናየዋለን። ያ ደግሞ true ነው ብለን ነው የምንነሳው ማለት ነው። ስለዚህ k into what 3 times k minus 1 divided by what 2 which is equal to k into 3k minus 1 over 2 ይሄ ትሩ ነው። ይሄ ኢንዳክቲቭ ሃይፖቴሲስ ስለሆነ ማለት ነው። ስቴፕ 3 ላይ የምናደርገው ምንድነው? ስቴፕ 3 ምን እናደርጋለን ማለት ነው? እዚህ ቦታ ላይ where n which is equal to k plus 1 ወይንም እኛ ፕሩቭ ለማድረግ የምንፈልገውን ነገር አሁን እናገኛለን ማለት ነው። ይህ ማለት እዚህ ቦታ ሲተኩት k plus 1 times what 3 into k plus 1 minus 1 divided by 2 ይመጣል ማለት ነው። ከዚህ በመቀጠል ይሄን ዲስክ ካደረግ ምን እናደርጋለን ማለት ነው? ኖርማሊ ይሄ ስቴፕ 3 ላይ ያስቀመጥነው ነው። ሲምፕሊፋይ ማናደርገው ወደ መጨረሻው k plus 1 times what 3k plus 3 minus 1 means 3k plus 2 over 2 ማለት ነው። እኛ የምንፈልገው ይሄንን ሾው ማድረግ ነው። ይሄ እንዴት ነው ሾው የምናደርገው? የሚፈለገው ስቴፕ 3 ላይ ያለውን በሌላ ፎርሙላ ሾው ማድረግ ነው። እንዴት ነው የምናደርገው? ይሄኛው ኖርማሊ ተርማችንን እንመለከታለን። ተከታታይ ተርም ላይ እዚች ላይ እንደምታዩት ይችኛይቱ ተርም ይሄን ይችኛይቱ ቫልዩ ላይ ማለት ነው ተርም k plus 1ን ተክተን እንዲሁም ደግሞ ሰምሽን ኦፍ ኬ ይሄኛው ማለት ነው ኤስኬ ብለን የጠራናት ይችኛይቱን ሁለቱን ደምረን ስቴፕ 3 ላይ ካለው ፎርሙላ ጋር እኩል ከመጣልን ኢትስ ትሩ ነው ማለት ነው። ማቴማቲካል ኢንዳክሽናችንን ጨርሰናል ማለት ነው። ስለዚህ 3n ማይነስ 2 የተርማችን ፎርሙላ ነው ማለት ነው። ኦኬ ስለዚህ s k plus 1 which is equal to sk plus term of k plus 1 ይሄ term of k plus 1 ምን እንደሆነ አይተናል። ሶ sk plus 1 means sk plus 1 ብለን የጠራናት ምንድናት? k into what 3k minus 1 divided by 2 ማለት ነው። plus term of k plus 1 means 3n ምንድነው ያላት? 3n minus 2 ናት እሷ ማለት። ስለዚህ እሱ ቦታ ስተኩት k plus 1 ስተኩለት 3 into k plus 1 minus 2 እንደማለት ነው። ይህ ማለት ደግሞ በያነጋገር k into what 3k minus 1 over 2 ይሄ ነምበር ማለት k plus 1 ሁለቱን እናብዛውና ይመጣላችኋል 3k plus 2 እናገኛለን። ይችኛይቱ ሁለቱን ብቻ አብዝተን ማለት ነው 3k plus 2። ስለዚህ ሁለቱን እንደምራቸዋለን። እናጥፋትና ያለምንድነው እስከ ስቴፕ 3 ላይ k sk plus term of k plus 1 ብለን የጠራናት ከማ ጋር እኩል እንዲሆን የምንፈልገው ከk plus 1 times what 3k plus 2 over 2 ጋር አንድ አይነት እንደሆነ የምንፈልገው። በዚህ መሰረት እዚህ ተርም ላይ ተጉት sk means k into k minus 1 3k minus 1 over 2 and term of k plus 1 means term of k plus 1 ብለን የጠራናት plus what 3 into k plus
1 ማይነስ 2 ማለት ነው። ይህን የጋራ መውሰድ ትችላላችሁ። ሶ k ኢንቱ 3k ማይነስ 1 ዲቫይድ ባይ 2 ፕላስ የጋራችሁን ሲወስዱ 6k ይሄን አብዙትና 3 ማይነስ 2 1 ማለት ነው ፕላስ 6 ይመጣ ማለት ነው ዲቫይድ ባይ 2 ማለት ነው። ይሄን ኤክስፓንድ አድርጉትና ምን ማለት ነው 3k ስኩዌር ማይነስ k ፕላስ 6k ፕላስ 6 ዲቫይድ ባይ 2 ማለት ነው። ይህ ማለት ደግሞ ፋክተራይዝ ስታደርጉት 3k ማይነስ k ፕላስ 6k ሚንስ 5k ነው። ፕላስ 6 ስታደርጉ ምን ይመጣላችኋል ማለት ነው? ይሄ ከላይ የተቀመጠው ነው ማለት ነው። ስለዚህ ራሱ ጋር አንድ አይነት ነው ማለት ነው። ሶ ይሄን ማቴማቲካል ኢንዳክሽን በዚህ አይነት መልክ ፕሩቭ አድርገናል ማለት ነው። በጣም ጥሩ። ኦኬ ኤግዛምፕል 3 መጽሐፋችሁ ላይ ወይም ሞጁላችሁ ላይ ያለችው ጥያቄ ናት። ኤክሰርሳይዝ 2.1 ላይ ማለት ነው። ስለዚህ ኤግዛምፕል 3 show that 1 square plus 2 square or number square ማለት ነው up to n square give us formula n into n plus 1 times 2n plus 1 over 6 መሆኑን አረጋግጦ የሚለን። ስለዚህ ተመሳሳይ ስቴፖችን ነው የምናየው ማለት ነው። ስለዚህ ስቴፖቻችን እንጠቀማለን። እዚህ ላይ ስቴፕ 1 ምንድነው የምናደርገው? where n which is equal to 1 ቢሆን n1 ቢሆን ይሄ ሰምሽን ፎርሙላ የመጀመሪያውን ተርም ይሰጠናል ወይ 1 ይሰጠናል ወይ እንደማለት ነው። ይህ ማለት 1 into 1 plus 1 times what 2 into 1 plus 1 divided by 6 እንደማለት ነው። ይህ ማለት ደግሞ 1 plus 1 2 ነው። 2 times 1 12 plus 1 3 ይመጣል። so 2 times 3 divided by 6 ነው which is equal to 1 this true የመጀመሪያ ይሄ true ነው ማለት ነው። ስቴፕ 2 የምናደርገው ምንድነው? where n which is equal to k ቢሆን ወይንም ኢንዳክቲቭ ሃይፖቴሲስ ብለን የምንጠራው ላይ ማለት ነው ምናደርጋለን? ኖርማሊ በn ቦታ ሰምሽን ፎርሙላው ላይ ፎርሙላ ላይ k መተካት ነው። ሶ k into k plus 1 times what 2 times of k plus 1 divided by 6 is true ይሄኛው true ብለን መነሳት ያለብን ነው ማለት ነው። ስቴፕ 3 በደንብ ፕሩቭ ማድረግ የምንፈልገው ምንድነው ማለት ነው? here n which is equal to k plus 1 ብናደርግ እዚህ k ቦታ ላይ መተካት ይቻላል k plus 1 ማለት ነው። አለም ደግሞ እዚህኛው ቦታ ላይ መተካት ማለት ነው። ስለዚህ ምን ይሆናል ይሄ k plus 1 into what k plus 1 plus 1 times what 2 into k plus 1 plus 1 አድርጋችሁ divide by 6 ማለት ነው። ይህ ማለት ደግሞ ይችኛይቱን እኛ ፕሩቭ ማድረግ የምንፈልጋት ናት። ይሄ ማለት እኛ ፕሩቭ ማድረግ የምንፈልገው ቁጥር ነው ማለት ነው። ስለዚህ ወይም ፎርሙላ ነው ማለት ነው። ይሄንን k ፕላስ እዚቻይ k ፕላስ ኢንቱ ፕላስ 1 አለ k ፕላስ 2 እንደማለት ነው። እዚህ ላይ ደግሞ 2k ፕላስ 1 ዘ ሆል ነው ያለ ይሄኛው 2k ፕላስ 1 ዘ ሆል አለችን ፕላስ 1 አለ ከውጭ ላይ። ስለዚህ k ፕላስ 3 እንደማለት ነው። ስለዚህ የሚሰጠው k ፕላስ 1 ታይምስ what k ፕላስ 2 ታይምስ k ፕላስ 3 ዲቫይድ ባይ 6 ማለት ነው። ይህንን ፎርሙላ ማምጣት የሚጠበቀው ከምንድነው የምናመጣው? ይሄኛው s k ፕላስ 1 which is equal to summation of k plus 1 plus term of what k plus 1 ሁለቱ የነዚህ ተርም ላይ k plus 1 ተክተን የምናገኘው ከዚህ ጋር አንድ አይነት መምጣት አለበት ማለት ነው። ያ ከሆነ ትሩ ነው ማለት ነው። ስለዚህ sk ብለን የጠራናት ቅድም ላይ የሰራናት ማለት ነው። sk ማለት k into what k into k plus 1 times what 2k plus 1 ማለት ነው ዲቫይድ ባይ
6 ፕላስ ተርም ኦፍ k ፕላስ 1 ሚንስ ተርም ኦፍ k ፕላስ 1 ማለት n ስኩዌር ነው የተሰጠን ከተርማችን 1 ፕላስ 4 እየተባለ ማለት 1 ፕላስ 2 1 ስኩዌር ፕላስ 2 ስኩዌር ፕላስ 3 ስኩዌር እያለ መጨረሻ n ስኩዌር ነው የተሰጠን። ሶ n ስኩዌር ተርም ላይ ስተኩት ይሄ k ፕላስ 1 ዘ ሆል ስኩዌር ማለት ነው። ይሄን የጋራ መውሰድ እንችላለን ማለት ነው። የጋራ መውሰድ ይቻላል። ስለዚህ የጋራ ወስዳችሁ ኖርማሊ ኮመን ስታገኙለት ወይም ፋክተራይዝ ስታደርጉት ይሄን የጋራ እንውሰድለት። ስለዚህ k ፕላስ k ኢንቱ k ፕላስ 1 ታይምስ 2k ፕላስ 1 እንደገና ደግሞ ታይምስ 6 ስታደርጉ የምታገኙት ከማጋር እኩል ነው ከዚህኛው ነምበር ጋር እኩል ነው ይመጣላችሁ። ፋክተራይዝ አድርጋችሁት አንድ አይነት ነው ይመጣላችሁ ማለት ነው። በዛ መሰረት እንትኑ ማለት ነው ፕሩቭ አድርገናል ማለት ነው። ስላልተመቼ ነው ለቦታው። ስለዚህ በዚህ አይነት መልክ ፕሩቭ ማድረግ ትችላላችሁ። ቀጣይ ጥያቄ ኤግዛምፕል 4 ምንድነው? ስቴፕ 1 ታደርጋላችሁ n which is equal to 1 ቢሆን የመጀመሪያውን ተርም ይሰጠናል ወይ ነው ሰሚሽን ፎርሙላ የተከታችሁት። ሶ ይሄ ማለት ደግሞ 1 ኢንቱ 1 ፕላስ 1 ማለት ነው። ይሄ ማለት 1 ኢንቱ 2 ማለት ነው which is equal to 2 ሶ it is true ትሉታላችሁ። ይሄኛው ትሩ ነው። ይሄ ትሩ። ስቴፕ 2 where n which is equal to k ቢሆን ሰምሽን ፎርሙላ የተተኩት k into k plus 1 ማለት ነው። ይሄ ኢንዳክቲቭ ሃይፖቴሲስ ነው። ትሩ ብለን ነው የምንነሳው ማለት ነው። ስቴፕ 3 where n which is equal to k plus 1 ቢሆን ማለት ነው። እዚህ ቦታ መተካት እንችላለን። that means k plus 1 times what? k plus 1 plus 1 ብታደርጉት ምን ይሆናል ማለት ነው? ይሄ which is equal to k plus 1 times k plus 2 እኛ ማምጣት የምንፈልገው ይሄንን ነው ማለት ነው። ከምንድነው የምናገኘው? እሱን በደንብ ማስተዋል ያለባችሁ ስቴፕ 3 ላይ እንደዚህ ሰብስቲቱት አድርጋችሁ ከሄዳችሁ በኋላ ምን ማድረግ እንዳለባችሁ እኔ ሰምሽን ኦፍ k plus 1 which is equal to ሰምሽን ኦፍ ይሄኛው ማለት ነው ፕሪቪየስ sk ብለን የምንጠራው ፕላስ ተርም ኦፍ k plus 1 ተርም ኦፍ k plus 1 ስንል 2n ነው። ተርማችን ፎርሙላ 2n ነው ተብሎ የተሰጠ ማለት ነው። ስለዚህ መተካት እንችላለን። sk means sk ብለን የጠራናት k into k plus 1 ማለት ነው። ፕላስ ተርም ኦፍ k plus 1 ስንል 2n ላይ ስተኩት 2 into k plus 1 ይሆናል ማለት ነው። ይህ ማለት ሁለቱን ኤክስፓንድ ማድረግ ይችላልላችሁ። k ስኩዌር ፕላስ k ይሄንም ስታዙት ፕላስ 2k ፕላስ 2 ይሆናል ማለት ነው። ይህ ማለት ደግሞ k ስኩዌር ፕላስ 3k ፕላስ 2 ማለት ነው። ይሄን ፋክተራይዝ ታደርጉት k ፕላስ 1 ታይምስ ዋት k ፕላስ 2 ይመጣላችሁ ማለት ነው። ሶ እዚህ ያገኘነው ፎርሙላ ከማጋር ኩኖ ስቴፕ 3 ጋር ካገኛችሁት ጋር አንድ አይነት ነው። ስለዚህ ይሄ ትሩ ነው። በዚህ አይነት መልክ ፕሩቭ ማድረግ ትችላላችሁ። ኦኬ የመጨረሻው ጥያቄ ኤግዛምፕል 5 ነው። ከሞጁላችሁ ላይ የተወሰደ ጥያቄ ነው። ጥያቄ ኤግዛምፕል 5 show that 1q plus 2q plus 3q up to what nq እንደማለት ነው። ተርሙ እንደገና አስተካክዬ የጻፍላችሁ show that 1q plus 2q plus 3q up to what nq give us ምን የተሰጠን n square into n plus 1 the whole square over 4 ማለት ነው። ስለዚህ n plus 1 the whole square divided by 4 መሆኑን አረጋግጡ ነው የሚለን ይሄኛው። ስለዚህ ስቴፕ 1 ምንድነው የምታደርጉት? ስቴፕ 1 ምን እናደርጋለን ማለት ነው where n which is equal to 1 ቢሆን የመጀመሪያውን ይሄን ቁጥር ወይም 1ን ይሰጠናል ወይ እንደማለት ነው። ስለዚህ 1 into 1 the whole square into what
1 plus 1 the whole square እንደማለት ነው። ይሄ divided by 4 which is equal to 1 times 1 plus 1 2 ነው። so 2 the whole square it is 4 divided by 4 which is equal to 1 so true ነው ይሄኛው ስቴፕ ማለት ነው። so step 2 ምንድነው የምናደርገው n which is equal to k ቢሆን ራሱ ይሄን ፎርሙላ ይሰጠናል ማለት ነው። so k square into what k plus 1 the whole square divided by 4 ይሄ ኢንዳክቲቭ ሃይፖቴሲስ ስለሆነ ትሩ ብለን ነው የምናስበው ማለት ነው። ትሩ ቢሆን ብለን ነው የምናስበው ማለት ነው። ሶ ስቴፕ 3 ምንድነው የምናደርገው n which is equal to k plus 1 ቢሆን እኛ ሾው ማድረግ የምንፈልገው ማለት ነው። ስቴፕ 3 ላይ ነው ወሳኙ ነገር ያለው ማለት ነው። ይህ ማለት ደግሞ ማለት ነው k plus 1 the whole square into what k plus 1 the whole square divided by 4 ማለት ነው። divided by 4 ስለዚህ እኛ የምንፈልገው ይሄንን ሾው ማድረግ ነው። ኦቨር 4 ብለናል። ይሄን ሾው ማድረግ ነው። ስለዚህ በምንድነው ሾው የምናደርገው? ይሄን ሲምፕሊፋይ ስታደርጉት k plus 1 the whole square times k plus 1 plus 2 that means k plus 2 the whole square divided by 4 ይሄንን ማምጣት አለብን። ከምንድነው የምናመጣው? sk plus 1 ምን ማለት ነው? sk plus 1 term of k plus 1 ነው። ተርማችን ደግሞ n cube ነው የተሰጠ የኛ ተርም ማለት ነው። sk ብለን የጠራናት ምን ማለት ናት? sk ማለት k square ይሄ ማለት ነው። k square into k plus 1 the whole square divided by 4 plus term of k plus 1 means k plus 1 the whole cube ማለት ነው። ይሄ አሁን ከምነግራችሁ ከዚህ ፎርሙላ ጋር ስቴፕ 3 ካገኘ ነው ከዚህ ፎርሙላ ጋር እኩል መምጣት አለበት ማለት ነው። ስለዚህ ይሄን አጥፍተን ማየት እንችላለን። ሾው ማድረግ የምፈልገው ምንድነው? k plus 1 the whole square times what k plus 2 the whole square divided by 4 ከማጋር ነው። ይሄንን በምንድነው ከማጋር ነው እኩል የምናደርገው? ከsk plus 1 ጋር ማለት ነው። ያ ማለት ደግሞ k square into k plus 1 the whole square divided by 4 plus ተርማችን n cube ነው ተርማችን። ስለዚህ k plus 1 the whole cube so ይሄን የጋራ እንወስድለትና k square into k plus 1 the whole square divided by 4 plus 4 into k plus 1 the whole cube the whole 4 ማለት ነው። እንደዚህ እናደርጋለን። ይሄንን ፋክተራይዝ ስታደርጉት የምታገኙት ከዚህ ነምበር ጋር አንድ አይነት ነው። ከዚህ ነምበር ጋር ተመሳሳይ ነው ማለት ነው። ስለዚህ ይሄንን በዚህ አይነት መልክ ፕሩቭ ማድረግ ይቻላል ማለት ነው።